ከሀገራቸው ውጪ ኑሯቸውን በባህር ማዶ ያደረጉ ኢትዮጵያኖች በያሉበት አካባቢ ተገናኝተው እንደየባህል ወጋቸው እየተጫወቱ በራሳቸው ቋንቋዎች ሊያወጉ በራሳቸው ሙዚቃም ሊዝናኑ የሀገራቸውን ልጆች አብሮ አደጎቻቸውን ዘመድ ቤተሰቦቻቸውን ወዳጅ ጓደኞቻቸውን በማግኘት በመጠኑም ቢሆን የሀገር ቤት ናፍቆታቸውን ሊያስታግሱ የተለያዩ የመሰባሰቢያ ሁኔታዎችን ያመቻቻሉ። ከነዚህ የመሰባሰቢያ መንገዶች ውስጥ ኢትዮጵያውያን ባንድ ላይ የሚያከብሩትና ከጊዜ ወደ ጊዜ በስፋትና በድምቀት እየተከበረ ያለው የኢትዮጵያውያን የባህልና የስፖርት ፌስቲቫል አንዱና ዋንኛው እየሆነ መጥቷል። ጅማሬው በሰሜን አሜሪካ በሚኖሩ ኢትዮጵያውያን አማካኝነት የሆነውና ብሎም ወደ አውሮፓ የዘለቀው የስፖርት ፌስቲቫል በየአመቱ በተለያዩ የአውሮፓ ከተማዎች እየተደረገ ይገኛል። በኢትዮጵያውያን የተቋቋሙ ቡድኖች የእግር ኳስ ግጥሚያ ሰበብ ሆኖ የሚደረገው ፌስቲቫል በውስጡ በተለያዩ አካባቢ የሚኖሩ የሀበሻ ልጆች ተሰባስበው ቀናትን አብረው እንዲያሳልፉ በአካል ከራቋት ሀገራቸው ጋር የመንፈስ ጥምረታቸው እንዲዘልቅ ኢትዮጵያዊነት ይበልጡኑ እንዲጸና ብሎም በውጭ ሀገር ተወልደው በማደግ ላይ ያሉ ህፃናት ታዳጊ ወጣቶች ስለማንነታቸው እንዲፈትሹ ስለሀገራቸው እንዲያቁ የበኩሉን አስተዋጽኦ የሚያደርግ የገዘፈ አላማን ይዟል። ከ9 አመት በፊት የተጀመረው የአውሮፓ ስፖርትና ባህል ፌስቲቫል ለመጀመሪያ ጊዜ የተደረገው በስቱትጋርት ጀርመን ሲሆን የኢትዮ ፍራንክፈርት፣ የኢትዮ ለንደን፣ የኢትዮ ቤልጅየም፣ የኢትዮ አምስተርዳም፣ የኢትዮ ዲስበድን፣ የኢትዮ ሃምቡርግ፣ ኢትዮ ሆላንድ፣ ኢትዮ ኮለን፣ ኢትዮ ሙንሽን፣ ኢትዮ ስቱትጋርት፣ ኢትዮ ስዊድን፣ ኢትዮ ፓሪስ ተሳትፎ ነበር። በወቅቱ የኢትዮ ለንደን ቡድንም ለአውሮፓ የኢትዮጵያውያኖች ስፖርት ፌስቲቫል የመጀመሪያውን ዋንጫ አግኝቷል። በ2002 የመተዳደሪያ ደንብ ተረቆለት ይበልጡኑ እየተጠናከረ ሄዷል። ሁለተኛው በፍራንክፈርት ተደርጎ በኢትዮ ለንደን በድጋሚ ዋንጫው ተወስዷል። ሶስተኛው በቤልጅየም ላይ ሆኖ የኢትዮ ኮለን ቡድን ዋንጫውን አግኝቷል። አራተኛው በከለን ተደርጎ ኢትዮ ከለን ዋንጫውን ደግሞ ወስዷል። አምስተኛው በሆላንድ ዴሊፍት ወይንም ደንሃግ ተደርጎ ኢትዮ ስዊድን የዋንጫው ባለቤት ሆኗል። ስድስተኛው በስዊድን ስቶክሆልም ተከናውኖ ዋንጫውን ኢትዮ ስዊድን አስቀርቷል። ሰባተኛው በፓሪስ ተደርጎ ኢትዮ ስዊዝን የዋንጫ ባለቤት እንዲሆን አስችሎታል። ስምንተኛው በአምስተርዳም ተደርጎ ኢትዮ ስዊዝ በድጋሚ ዋንጫ እንዲያገኝ ሆኗል። ከጊዜ ወደ ጊዜ በዝግጅቱ ላይ የሚገኙ ታዳሚዎች ቁጥር እየጨመረ በየአመቱ የሚናፈቅና በጉጉት የሚጠበቅ እየሆነ መጥቷል። የተሳታፊዎች የእግር ኳስ ቡድንም ሲጀመር ከነበረው 12 እና 13 ወደ 21 እና 22 ደርሷል። በአውሮፓ ያሉ ቡድኖች ብቻ ሳይሆኑ ከሰሜን አሜሪካ የመጣም የእግር ኳስ ቡድን በአምናው የአምስተርዳም ላይና በዘንድሮ ላይ በመሳተፍ ተሰስሩ ውቅያኖስንም የተሻገረ በቡድኖች መካከል ያለውን የዋንጫን የማንሳት ፉክክርም የጎላ እንዲሆን የበኩሉን አድርጓል። የዘንድሮ የአውሮፓ ስፖርትና ባህል ፌስቲቫል ለ9ኛ ጊዜ የአመቱ አዘጋጅ ሆና በተመረጠችው የጀርመን ከተማ በኑረምበርግ ከጁላይ 28 እስከ ጁላይ 30 በደመቀ ሁኔታ ተከብሮ አልፏል። በኑረምበርግ ስታዲየም ለዝግጅቱ ሲሉ ከያሉበት የተገኙ የሀበሻ ልጆች መትመም የጀመሩት ገና ከጧቱ ነበር። አካባቢው ዙራ ገባው ባይነግቡ አረንጓዴ ቢጫ ቀይ ባንዲራችን ደምቆ በባህል ልብሶቻችንና ቀለል ባለው የበጋ አለባበስ እየተዋቡ አባቶች፣ እናቶች፣ ወጣቶችና ህፃናት በፈገግታ ፈክተው የናፍቆ ሰላምታ ሲለዋወጡ ከየድንኳኖቹና ከተዘጋጀው መድረክ ከሚለቀቀው ሙዚቃ አንገታቸውን ትከሻቸውን ንቅንቅ ያደረጉ ሰብሰብ ብለው የቆሙ ካገኙአቸው ቤተሰቦች አለም ጓደኞች ጋር ተያይዘው በአካባቢው ከተተከሉ ድንኳኖችና ሜዳዎች ላይ ዞር ዞር የሚሉ
ኳስ ግጥም ያለመመልከት ለሚደግፉት ቡድን ድጋፍ ለማድረግ ከሜዳው አጠገብ ሆነው ጨዋታ በሚመለከቱ ሆይታ እልፍ ኢትዮጵያኖች ተሞልቶ ማየቱ እጅግ ሲበዛ ስሜትን የሚመስጥ ትዕይንት ሆኖ ነበር። መግቢያቸው ላይ የተለያዩ የምግብ አይነቶች የተዘረዘሩባቸው ሰሌዳዎች የተንጠለጠሉባቸው የምግብ ድንኳኖች ከሚወጣው የባህል ምግባችን ቅመሞች ማዓዛ ተሞልተው ተፍ ተፍ ከሚሉ የምግብ አቅራቢዎች ጋር ተዳምረው ተመጋቢን ከሩቁ ይጣራሉ። የቡና ረከቦታቸውን ዘርግተው ጎዛጉዘው እጣኑን ጭሳጭሱን አጫጭሰው በመልካም ሽታ ታውደው ፈንዲሻውን ቡና ቁርሱን በርቦ አቅርበው በሀገር ባህል ልብስ ተጊጠው ቡናውን ኮለል ላርገው እየቀዱ በፈገግታ አርሂው እስቲ ሻይ ቡናን በል የሚሉትም ለአካባቢው ድምቀትን ሰጥተውት ነበር። ከታተሙ ቆየት ያሉ በቅርብም ይወጡ ሀገር በቀል መጽሐፎችን የፊልም ሲዲዎች የሙዚቃ ሲዲዎችም ለሸማቾች ቀርበው ነበር። የተለያዩ የፖለቲካ ድርጅቶች የሃይማኖት ተቋማት የተራዶ ድርጅቶች የተለያዩ ድንኳኖችን በመያዝ ያሏቸው መረጃዎች ለተከታዮቻቸው ሲያደርሱ ተስተውሏል። በባህል ልብስ ያሸበረቁ ቆነጃጅት እናንተም እንደኛው በሀገር ልብሳችን ጫማዎቻችን መጋጌጫዎቻችን ተዋቡ ኑ በባህል ልብሳችን እንኩራ በሚል ያሏቸውን ሀገረኛ ቁሳቁሶች አቅርበው ተስተውለዋል። ዝግጅቱ ከተጀመረበት ጊዜ አንስቶ እስከ ፍጻሜው ወጣት የሙዚቃ ዲጄዎች ከመድረክ መሪዎች ጋር እንዲሁም ከቴክኒክ ባለሙያው ጋር በመተባበር የተለያዩ ባህላዊና ዘመናዊ ሙዚቃዎችን ያሰሙ አብዛኛውን ታዳሚ በትዝታ ወደ ሀገር ቤት ወሰድ መለስ ያደረጉ ዘና ሲያደርጉት ቆይተዋል። ባሉን ለማድመቅ የተገኙ የሙዚቃ ባለሙያዎችና ድምጻውያን ጎሳዬ ተስፋዬ፣ ታምራት ደስታ፣ አብዱ ኪያር፣ ናትናኤል ኃይሉ፣ አሌክስ ኦሎምፒያ፣ ግርማ ገመቹ፣ ቤተልሔም ዳኛቸው፣ ጃኪ ይድነቃቸው፣ ጽናት እንደዚሁ በተለያዩ ቀን ባሳዩአቸው ዝግጅት በመያቸው ለባሉ ከፍተኛ ድምቀትን ሰጥተውት ነበር። ክፉደጋናው ከሄ የልጅነት ነገር ተካፈን ባናልጋ እኔ ተኛ ነበር። አዎ ያመልካም ጊዜ ልጅነት እንደምን ብሎ እንዲያትር ያትር ውበትሽ መሰለ ጎመራ ዙሪያሽን ብሾ ታጠረ አይኖችን ተራብሽ የፋሽን ትርኢትም ቀርቦ የባህል ልብሳችን በመድረክ ላይ ለእይታ ታይቶ በታዳሚዎች ተደንቋል። ከዝግጅቱ ዓላማ አንዱ የሆነው በውጭ ሀገር በማደግ ላይ ያሉ ህፃናት ስለ ሀገራቸው እንዲያውቁ ለስፖርት ለአብሮነት ፍቅር እንዲኖራቸው ማድረግ በመሆኑ ህፃናት በሩጫ ተሳትፈው ሜዳሊያ ተሸልመዋል። ባንዲ ላይ የሚጫወቱበት ቦታም ተዘጋጅቶ ህፃናት ከእድሜ እኩዮቻቸው ጋር ሲቦርቁ አሳልፈዋል። እሺ በጣም ነው የማመሰግነው። ሌላም ጊዜ ሁሌ ተመጣለህ ማለት ነው አይደል? ወደህዋል። ብዙ ኢትዮጵያውያን የተገኙበትን ይህን ደማቅ ታሪካዊ ዝግጅት በመቅረጽ በተለያዩ አጋጣሚዎች መምጣት ላልቻሉና በመላው ዓለም ለሚገኙ ተመልካቾች እንዲያዩት የኢትዮጵያ ሳተላይት ቴሌቪዥን ጊዜያዊ ስቱዲዮ በቦታው ላይ ተገኝቶ ነበር። እንዲሁም ኢሳትን ይበልጥ ለማስተዋወቅ የነጻ ሚዲያ በሀገር ቤት ላለው ወገን እንዲዳረስ በውጭ ያለው ወገን የበኩሉን እንዲያደርግ በጀርመን ሀገር ያለው የኢሳት የገቢ አሰባሳቢ ኮሚቴ ድንኳን ተከራይቶ
የተለያዩ ባነሮች ቲሸርቶች ስክሪፕቶች ቶምቦላ በማቅረብ ህብረተሰቡ ስለ ኢሳት ይበልጥ እንዲያውቅና የድርሻውን እንዲያደርግ ጥረት አድርጓል። በኑረምበርግ በተካሄደው የስፖርትና ባህል ፌስቲቫል ላይ ከተገኙ ታዳሚዎች መካከል ከተወሰኑት ጋር እንዲሁም ከበዓል አዘጋጅ ኮሚቴ ከአውሮፓ የእግር ኳስ ፌዴሬሽን አባላት ጋርም ቆይታ አድርገናል። ዘጠነኛው የአውሮፓ የስፖርት ፌስቲቫል በጀርመን ሀገር በኑረምበርግ ከተማ በመካሄድ ላይ ይገኛል። አሁን በኑረምበርግ ያሉ የአበሻ ልጆች የኢሳት ድጋፍ አሰባሳቢ ኮሚቴ አባላት ድንኳን ከራይተው የተለያዩ ቲሸርቶችን ባነሮችን ቶምቦላ በመሸጥ ላይ ናቸው። ገቢው ኢሳትን ለመደገፍ ይረዳ ዘንድ ከተወሰኑት ጋር አጥር ያለ ቆይታ አድርጋለሁኝ። አብራችሁን እንድትቆዩ ጋብዛለሁኝ። እንግዲህ የመገኛችን ምክንያቱ የአውሮፓው የስፖርት ፌስቲቫል ነው። በመጀመሪያ እንኳን አደረሰህ ይልጀምር ከዛ ስምህን ጠይቅን። የየስ የይስ ባላል የስራ ድርሻህ ምንድነው? በዚህ የገቢ በጀርመን ሀገር የድጋፍ አሰባሳቢ ኮሚቴ አባል ነኝ። ቶክ ምን በማድረግ ነው ድጋፍ የምታሰባስቡት ወይንም ኮሚቴያችሁ በምን አይነት እንቅስቃሴ ላይ ነው ያለው? ኦኬ ኮሚቴያችን ኦልሞስት አንድ አመት በላይ ያስቆጠረ ኮሚቴ ነው። በጀርመን ሀገር በአጠቃላይ በተለያዩ ደረጃ ህዝቡን በ ማቀስቀስ ድጋፍ የማሰባሰብ ስራ ሲሰራ ቆይቷል። ዛሬም ይሄንን ብዙ ኢትዮጵያውያን የሚሰበሰቡበትን የስፖርት በዓል ምክንያት በማድረግ የእሳትን አላማ በግልጽ በህዝቡ ዘንድ ማስተዋወቅ ዋናው አላማችን ሆኖ በእግረ መንገዱንም ደግሞ የተወሰነ ደረጃ የገቢ ማሰባሰቢያ ዝግጅቶችን አድርገናል። ለዚህም ሎተሪዎችን፣ ቶምቦላዎችን፣ ቲሸርቶችን የእሳትን መልእክት የሚያስተላልፉ ወቃዎችን በመሸጥ ገንዘብ ለማሰባሰብ ጥረት እያደረግን ነው የምንገኘው። ኢሳት ለኛ ሶሳይቲ ምን ጠቀሜታ ይኖረዋል ትላለህ? ያንተን አመለካከት በእርግጥ በኢትዮጵያ ውስጥ በአሁኑ ሰዓት ምንም አይነት ነፃ የሆነ ሚዲያ የለም። የኢትዮጵያ ህዝብ በቂ ነፃ የሆነ መረጃ አያገኝም። ከዛ አንፃር ያንን ክፍተት ለመሙላት ኢሳት ወሳኝ ነው። ለዛም ነው አይንና ጆሮ ነው የሚል እምነት ያለን። በዛም ጽኑ እምነት ነው ኢትዮጵያውያኖች በበጎ ፈቃድ ተሰባስበን ይሄንን የድጋፍ ስራ እየሰራን ያለን። የኢትዮጵያ ህዝብ መረጃ በነጻነት ማግኘት አለበት የሚል እምነት ስላለን ኢሳት ከተቋቋመበት አላማ አንጻር የተወሰነ ጊዜን አስቆጥሯል። ያመት ያህል ጊዜን አስቆጥሯል። በዛ ጊዜ ውስጥ በእናንተ አካባቢ በተለይ በጀርመን ሀገር እንዴት ነው የተመልካቹ የተሳታፊዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው? በምን አይነት ሁኔታ ላይ ነው ያለው? ወል እንግዲህ ትክክለኛ የተጠና መረጃ ባይኖረንም በአብዛኛው ኢትዮጵያውያኖች የጀርመንን ማን ነው የኢሳትን ቴሌቪዥን ያው በኢንተርኔት ይከታተላሉ። እንደውም ከሌሎች አካባቢዎች የተሻለ እንትን እንዳለ ነው ግምታዊ ማለት ነው። ከዛ ውጭ ግን ያው በየጊዜው መስራት ያስፈልጋል በህዝብ ህብረተሰብ ውስጥ በደንብ እንትን እንዲያደርግ። ለዚህም ነው የዛሬው እንዲህ አይነት እንትን ውስጥ መምጣታችንና ከህዝብ ጋር መሆር እንዲተዋወቅ የኢሳት ቴሌቪዥን ለማድረግ እየጣርን ያለ ነው። በጣም አመሰግናለሁ ለሰጠኝ ቃለ መጠይቅ አቶ ይሄስ። እሺ በቅድሚያ በጣም አመሰግናለሁ። እንኳን ለስፖርቱ በዓል በሰላም አደረሰሽ። አመሰግናለሁ። እኔም ማልበል ስምሽን የስራ ድርሻሽን በዚህ የድጋፍ አሰባሳቢ ኮሚቴ ውስጥ ያለውን የስራ ድርሻሽን ግለጭልኝ። ስሜ መረት ይባላል። በዚህ አስተባባሪው ኮሚቴ ውስጥ እንደማንኛውም የሚያስተባብሩ ጓደኞቼ ሁኔታዎችን ማስተባበር ነው። ልዩ የስራ ድርሻ የለኝም። እንዴት ነው እያደረጋችሁት ያላችሁት እንቅስቃሴ? ቀደም ብሎ አቶ የስም ነግሮኛል የምትፈልጉትን ያህል ኢሳትን ወደ በጀርመን ላሉ አበሾች ይዛችሁ መግባት ቻላችሁ ማስረጽ ቻላችሁ እንዴት ትገልጿል? ምንም እንኳን እንደምንፈልገው ባይሆንም ለጅምራችን የሚበቃ አይነት እንቅስቃሴ እያደረግን ነው ማለት ይቻላል።
ምረት ካገኘው ሻይቀር በተለያዩ ቦታዎች ላይ በተለያዩ እንቅስቃሴዎች ላይ የሴቶች ተሳትፎ በጣም ቀዝቀዝ ብሏል እየተባለ ነው። አሁን ደግሞ እዚህ ሳይ በዛ ያላችሁ እህቶችን በዚህ እንቅስቃሴ ላይ አይቻለሁ ከሌላው ቦታዎች በተሻለ እንዴት ነው ሴት እህቶች ወደዚህ አይነት እንቅስቃሴ መምጣት እንዴት ቢመጡ ይሻላል ትያለሽ? ምን አይነት መልእክት ማስተላለፍ ትፈልጋለሽ? በማየት ደረጃ ወንዶች ብዙ ይታያሉ፣ ሴቶች ብዙ ላይ ይታዩ ይችላሉ። በአስተዋጽኦ ደረጃ ግን ብዙ ሴቶች በሚያመቻቸው መልክ ለሀገራቸው በማንኛውም መስክ እየተሳተፉ ነው። ባለው ሁኔታ ምንም ያነሰ ነው ወይም ደግሞ አልተሳተፉም የሚባልበት በደንብ ያወጣነው ቁጥር ወይም በደንብ ያወጣነው አንድ ዳታ የለም። ግን እኔ በማምንበት ብዙ እህቶቼ ባያሉበት ራሳቸውንም እንደዚህ ባይገልጹ በትክክል አስተዋጽኦ እያደረጉ ነው። ደግሞ ውጤትም ያለው አስተዋጽኦ ነው እያደረጉ ያሉት። በደንብ የተጨበጠ የታወቀ በጣም ጥሩ። እንግዲህ እኔ ከኔ እይታ አይቼው ነው የሚሆነው። ኢሳት ለኢትዮጵያ ሕዝብ ማገር ቤት ላለውም ሆነ በውጭ ላለው ኗሪ ወይም በተለምዶ አጠራ ዲያስፖራ ነው የሚባለው ምን አይነት ጠቀሜታ ይኖረዋል ብለሽ ታስቢያለሽ? እንግዲህ በሀገር ቤቱ ደረጃ ብዙ ሰው ትክክለኛ መረጃዎችን የማግኘት እድሉ የጠበበ ስለሆነ በዚህ አጋጣሚ የኢሳት የአገልግሎቱ ስፋት እየበረከተ በሄደ ቁጥር ሰው ህዝቡ ሁኔታዎችን ተረድቶ ምን ማድረግ ምን አለ ማድረግ እንዳለበት የሚረዳበትን መረጃ ያገኛል ብዬ አምናለሁ። በዲያስፖራውም ቢሆን ብዙ ሰው ይሄንን የኢሳትን መልእክት እስከፈለገ ድረስ ሊያገኝ ስለሚችል እንዴት ነው የተኛን አይቀሰቅሱትም? እንዴት ነው አውቆ የተኛን አይቀሰቅሱትም ካልሆነ በስተቀር ሁሉ ነገር በደንብ አለ መረዳት ይችላል ብዬ ገምታለሁ። ስለዚህ ኢሳትን እንዲቀጥል ኢሳት ለሀገር ቤቱም እንዲዳረስ በዲያስፖራውም ውስጥ እንዲሰርጽ ትግላችን መቀጠል አለበት፣ በትክክል መቀጠልም አለበት። ይሄ ደግሞ የተጀመረ ነው እንጂ ምንም ትልቅ ደረጃ ላይ የደረሰ ስላይደለ እንግዲህ ወደፊት መቀጠል ማለት ብቻ ነው። በጣም አመሰግናለሁ። የኔንስ በላይ ከየት ነው የመጣሽ? ከኢጣሊ። ለምን ነው የመጣ? እኔ እግር ኳሱን ለማየት እና በጣም ቆንጆ ጊዜ ነው፣ በጣም ደስ ይላል። ለሚቀጥለው አመት ደግሞ ወደኛ ስለሆነ በጣም ተደስተናል። ሮም ነው የሚካሄደው እንትኑ እና ዝግጅቱ በጣም እጅግ በጣም ቆንጆ፣ በጣም ደስ የሚል ጊዜ ነው ያሳለፍነው። አይነት በዓል መኖሩ ለኢትዮጵያኖች ምን ጠቀሜታ ይኖረዋል ብለሽ ታስቢያለሽ? ብዙ አይነት ጠቀሜታ አለ። አንደኛ ኢትዮጵያኖች እንደዚህ በብዙ ጊዜ ከሀገር የተለያየ ህዝብ ነን የወጣ ነው እና እንደዚህ በፍቅር እንገናኛለን። ይሄ ማለት አንድ ላይ ተሳሰብ መፈቃቀር መገናኘታችን ያ በጣም ነው የሚያስደስተው እና በጣም ነው ደስ የሚለው። የማ ቡድን እንዲያሸንፍ ትፈልጊያለሽ? አሁን ባለኝ መረጃ የኢትዮ ስዊድን እና የኢትዮ ሆላንድ ቡድኖች በመጫወት ላይ ናቸው። እንግዲህ የማን ደጋፊ ነሽ? ጣሊያን ከጨዋታው ወጥቷል። እኔ ኢትዮ ስዊድን እንዲያሸንፍ ደስ ይለኛል። የኢትዮ ሆላንድ ስኩዛ። እንግዲህ መልካም እድል ለምትደግፊው ቡድን ብዬ ልለይሽ። አንዱ አመሰግናለሁ። ከኢጣሊያን ሚላኖ። ኦኬ። በአጋጣሚ ቀደም ያለችዋም ከጣሊያን ነው ኢንተርቪው ያደረኳት። እንግዲህ ይደጋገም፣ እንዴት አየኸው ጨዋታውን? በጣም ጎበዝ ነው። 8 ቁጥር ወዶታል እሱ 8 ቁጥር ነው። ለጣሊያን ተጫወትክ እንዴ? አልተጫወትኩም። የዛሬ ዓመት ነው የምንጫወተው እኛ።
በአጠቃላይ እንደዚህ አይነት የእግር ኳስ ውድድሮች ወይም እንደዚህ ያብሻ መሰባሰብ መኖሩ ምን ጠቀሜታ ይኖረዋል ብለ ታስባለህ? ለመገናኘት በየአመት መገናኘታችን በጣም አሪፍ ነው እና ደስ ብሎኛል ለዚህ ስለሆነ። እሺ በጣም ነው የማመሰግን። ላልመጡት ማስተላለፍ ልትፈልገው መልእክት ይኖር ይሆን? ላልመጡት የዛሬ አመት እንገናኛለን ሮም ጣሊያን እንገናኛለን። እሺ እኛንም እየጋበዝከን ነው እንግዲህ እንገናኛለን። እሺ አመሰግናለሁ። ዶክተር ብራኑ እንግዲህ አሁን ያገኘው በ9ኛው የአውሮፓ የስፖርትና የባህል ፌስቲቫል ላይ የመጨረሻው ጨዋታ ላይ ነው። የበዓሉን እንዴት አየኸው? አይ ምን ከማየው በጣም በጣም ትልቅ ፌስቲቫል ነው። በጣም ብዙ ሰው ነው ያለው ጨዋታውን ለማየት የመጣው ዛሬ አትሊስት። ሌላውም ዝግጅት የምግቡም የባህሉም በጣም ጥሩ ነው እና ኢትዮጵያውያን እንደዚህ ተሰባስበው ሲታይ በጣም ደስ የሚል ነገር ነው። እንደ በሰፊው ይከተላል ብዬ ተስፋ አደርጋለሁ። የኳስ አድናቂ ነህ? በጣም ኳስ ወዳለሁ። የአውሮፓ ስፖርት ውድድር ጋር እንኳን መርጠው ቡድን የለኝም ግን ኳስ ድሮ ጨዋት ነበር ኳስ ተጫዋች ነበር ኳስ ወዳለሁ በጣም። በዚህ አጋጣሚ እንደዚህ አይነት መሰባሰባችን ከሁሉም ለሁሉም ነገራችን ጠቀሜታው ምን ያህል ነው ትላለህ? ኖ ይሄ አንዱ ለረጅም ጊዜ ተጠናወተን በሽታ ይሄ እርስ በርስ የምንጠላለፈው ነገር ነው። አንድነኛ አይነት የባህል መሰባሰቦች ሲኖሩ ህብረተሰቡ አብሮ ሆኖ በአንድ ላይ ማሰብም የሚጀምርበት ጊዜ ስለሚሆን ለብዙ ነገር ይጠቅማል የሚል እምነት አለኝ። አሚን ባህላችንን ራሱን ማቆየቱና ማስፋፋቱ ራሱ በራሱ ትልቅ ነገር ነው። በተለይ ለመጪው ትውልድ ውጭ ሀገር ያሉ ኢትዮጵያውያን ልጆች እየወለዱ ሲሄዱ ያ ባህል እየጠፋ እንዳይሄድ ያግዛል የሚል እምነት አለኝ። ሶ ከዛ አንግል ራሱ ትልቅ ነው። ግን ከዛም በላይ ስለ አገር ለማሰብ አገሪቱን የተሻለ ሁኔታ ላይ ለማስቀመጥ ህብረተሰቡ እንዲህ በስደት የማይኖርበትን አገር ለመፍጠር እንዲህ አይነት ሁኔታዎች ለውይይት የሚጋብዙ ይመስለኛልና ጥሩ ነው ነው። በጣም አመሰግናለሁ። ጥሩ ቆይታ ይሁንላችሁ። እንግዲህ በጣም አመሰግናለሁ። እንግዲህ ከኢትዮጵያ ሳተላይት ቴሌቪዥን ስርጭት ነው ይሄን ቃለ መጠይቅ ለማድረግ ፈቃደኛ ስለሆናችሁ እጅግ በጣም አመሰግናችኋለሁ። በየተራ ከእናንተ ጋር ቆይታ አደርጋለሁ ማለት ነው። በመጀመሪያ ካንተ ከወንድሜ ልጀምር። እኔ ሳምሶን በቀለ እባላለሁ። የዚህ የኢትዮ ኑረምበርግ የስፖርት ዝግጅት አሰባሳቢ ወይም እየሰራሁ ያለ ሰው ነው። ከኑረምበርግ የበዓል አዘጋጅ ኮሚቴ ነህ ማለት ነው። ኦኬ። ኑረምበርጎች እንግዲህ እንደምናየው የምናየውን ያህል እያየን ነው። እጅግ በጣም ጥሩ የሆነ ዝግጅት አዘጋጅቷቸዋል። በዛ ያለ እንግዶች ተገኝተዋል። ግን እናንተ ከዝግጅታችሁ አንጻር ውጤቱ ጥሩ ነው እንዴት ነው? እሺ እንግዲህ ይሄንን አይነት ፌስቲቫል ስናካሄድ ወይ ዘጠነኛ ግዚያችን ነው። ካየናቸው የፌስቲቫል አመታት በብዙ ጎኑ የዚህ አመት ጥሩ ፖዚቲቭ ሳይዶች አሉት። አንዳንድ ችግሮችም በእኛ በኩልም አለ። ግን ከሞላ ጎደል ያሉትን ችግሮች ትንሽ ቀለል ያደረግን ይመስለኛል። እና የሚደርሰንም ፊድባክ ወይም የሚደርሰንም አስተያየት በአብዛኛው ምስጋና ነው። በጣም ጥሩ። ካስምህ ልጀምርና ያለህን የስራ ድርሻ ገልጸልኝ ወደ ጥያቄ ይችላል። ኦኬ። ካሱ ለገሰ ነኝ። እኔ የኤፍሲ ዋላ ወይም ኢትዮ ኑረምበርግ የስፖርት ቡድን የፐብሊክ ሪሌሽን አገልግላለሁ። እሺ። ኑረምበርጎች እንግዲህ እንደምናየው መጨረሻውን ያሳምረውና ኦልሞስት የዝግጅት ወደ ማለቂያው አካባቢ ነን አሁን ያለነው። ጥሩ የሚባል ዝግጅት አድርጋችኋል። ከዝግጅታችሁ አንጻር ከነበራችሁ አሰራር አንጻር ተሳክቶልናል ወይስ በዚህ ቅር ብሎናል የምትሉት ነገር አለ? ኦኬ። ከዝግጅታችን አንጻር ከነበረን ጊዜ አንጻር ዝግጅታችን ተሳክቷል ለማለት እንችላለን። ይሄው ምንድነው በመጀመሪያ
የስፖርተኞች የሚያስፈልጉትን ኮንዲሽኖች ለማሟላት ሞከረናል። ትልቁ ነገር ደግሞ የህዝብ መገናኛ እንደመሆኑ ዘንድሮ ባየነው ከፍተኛ የሆነ የህዝብ ቁጥር ሰከታማ እንደሆነ እናምናለን ማለት ነው። በርግጥ የነበረን ጊዜ በደንቡ መሰረት አንድ ቡድን የአንድ አመት የማዘጋጀት ጊዜ ሲኖረው እኛ በነበረው ችግር ምክንያት የነበረን በጣም አናሳ ጊዜ ነው። ያውም ከጀነራል 15 በኋላ ነው። በዚህ ጊዜ ውስጥ የነበረው የጊዜ ጥበት የኮስት ሁኔታ ትንሽ ችግር ፈጥሮብን ነበር። እንደዛም ሆኖ ግን አሁን ባለን ሰዓት አሁን ባሁን ሰዓት ላይ በዚህ ሁኔታ ሰከታማ ነው ማለት እንችላለን። አንዳንድ ችግሮች ታይተዋል። እነዚህ ችግሮች ግን በተደጋጋሚ የነበሩ ናቸው። እነሱንም እንቀርፋለን የሚል ተስፋ ነበረን። በአብዛኛው ግን ሳይሆንልን ቀርቷል። እሺ ወንድሜ። እሺ አበበ ባላለው እኔ ከለንደን ነኝ። የኢትዮ ስታር የፉትቦል ክለብ ተወካይ እንደውም በፌዴሬሽኑ የፋይናንስ ዲፓርትመንት ኃላፊ ነኝ። በጣም ጥሩ። እንግዲህ አሁን ያገኘው ከኑረምበርግ የበዓል አዘጋጅ ኮሚቴዎች ጋር ነው። አንተ ደግሞ ከፌዴሬሽኑ ነው የመጣው። ፌዴሬሽኑ ኃላፊነትን ለኑረምበርግ ሰጥቶ ነበር፣ እንግዲህ ለበዓል አዘጋጁ ማለት ነው። እንዴት ነው ግዳታቸውን በሚገባ ተወጡ? አዎ ወል እንደምታዩት ኑረምበርግ በጣም ሂስቶሪካል የሆነች ከተማ ነች። በጣም ተርናፑ የህብረተሰባችን ብዛቱ ጨምሯል። ሰው በጣም እንጆ እያደረገ ነው። ለየት የሚያደርገው ነገር እኔ እንደዚህ አይነት ስቴዲየም የተዘጋጀበት የዩሮፒያን ውድድር ላይ አይቼ አላቅም። በጣም ለየት ያለ ፕሮግራም ነው ያለው። በጣም ሪሊ የሚመሰገኑ ይመስለኛል። ስለዚህ እንደማየው ባለፈው አምስተርዳምም ላይ ነበርኩኝ። ከጊዜ ወደ ጊዜ ይህ የአውሮፓ የስፖርት በዓል ወይም የባህልና የስፖርት በዓል የተሻለ ለውጥ እያመጣ ነው ማለት ነው። በትክክል መቼም እንግዲህ እኛም የምንጠብቀው የሚቀጥለው አዘጋጅ ደግሞ ከኛ የተሻለ እና ምናልባት እንግዲህ የተሳካ እንዲሆን እንመኛለን። በተለይ አንዳንድ እንዴት ነው ህጎችን በማክበር ተጫዋቾች ያላቸው ህግን የመተግበር እንዴት ነው ተመክሮ ትንሽ ደከም ያለ ነው እኛ ጋር። ለምሳሌ እኛ ውድድሩን እንዲካሄድ ያሰብ ነው በጀርመን ዳኞች ለማጫወት ነበር፣ ግን የጀርመን ዳኞቹ የሰጡን አስተያየት ከሁለት ቀን በኋላ እጅግ የሚከብድ ነበር። አንዳንድ ዳኞች ምን አሉ? እኛ አንዳንዴ ለመወሰን እንኳን ያቅተን ነበረ። ገና ስወስን ፈራ ነበረ፣ ምናልባት ቦክስ ሊመጣብኝ ይችላል። እንዲህ አይነት ነገር ኖርማሊ በሜዳ ውስጥ የሚፈታ ሳይሆን በፍርድ ቤት የሚፈታ ነው ያሉኝ። እና እንዲህ አይነት ክስተቶች እኛ ክለቦች ውስጥ ነበረ። በዚህ ምክንያት ትላንትና መጨረሻው ጨዋታ ዳኞች ረፍዶባቸው በአላቸው ደግሞ ይሄ ሮሮ እንደማያጫውት ወስነው ሄደዋል። እና ምናልባት ወደፊት ፌዴሬሽናችን የራሱን ዳኞች አዘጋጅቶ በራሳችን ዳኞች የምናጫወትበት ጊዜ እንዲመጣ እመኛለሁ። የዛ ጊዜ ትልቅ እንዴት ነው እርካታ ይኖራል። አሁንም ቢሆን አበሻ ዳኞችም እያጫወቱ ችግር አለ። ችግሩ ክለቦች ቅጣት ቢመጣባቸው እንኳን ምንም ስለማይፈሩ ምን እንዳይሆን አይነት ነገር ነው። እና ይሄ ነገር ተሻሽሎ ተጫዋቾች ልክ እንደ ሌላው ክለብ አይ እንደዚህ ካደረግኩኝ እንዲህ አይነት ነገር ሊያጋጥመኝ ስለምችል ትቼ በትክክል መጫወት አለብኝ የሚለውን ፕሪንሲፕል ተከትለው በጎ የሆነ ስሜት በውስጣቸው አድሮ ጥሩ የሆነ ጨዋታ ያሳያሉ የሚል ግምት ይኖረኛል። ይኸውልህ ስምህን ማልበል፣ በዚህ የስፖርት በዓል ላይ ያለህን የስራ ድርሻ ከየት እንደሆንክ በደንብ ግለጽልኝ። ኦኬ፣ በመጀመሪያ ኢንተርቪውን አበቃኝ፣ አመሰግናለሁ። ግርማ ሳሌ ይባላለሁ። የፌዴሬሽኑ መስራችና የህዝብ ግንኙነት ክፍል ኃላፊ ነኝ እና የመጣሁት ግን ከፈረንሳይ ነው። እሺ ጋሽ ግርማ፣ በተደጋጋሚ በዓሉ ላይ ትገኛለህ፣ ያው መስራች እንደመሆንህ መጠን የስፖርት በዓሉ መኖር ለእኛነታችን ጠቀሜታው ምንድን ነው? ከስፖርቱም አንጻር ከሁሉም አንጻር አይተህ እንድትነግረኝ። ይህ ስፖርት በመጀመሪያ መርሆ ስፖርት ለሰላም፣ ለጤንነት፣ ለወዳጅነት የሚል ነው።
ይሄ ማለት ደግሞ ምንድነው እያንዳንዱ በስደትም ማለም ባይና እንዲሁ ለታወችም የሚኖር ኢትዮጵያ የሚገናኝበት መድረክና ስለ ሀገሩ ባህልም ስለ አንዳንድ ሁኔታዎች የሚወያይበት መድረክ ነው። ስፖርቱ ለወጣቶቹ መገናኛ ሲሆን ተመልካቹ ደግሞ እያንዳንዱ ጓደኛውን አግኝቶ ዘመዱን ያገኘዋል። በአንዳንድ ችግር መካገሩ በአንዳንድ ምክንያቶች የተገለለው እዚህ ተገናኝቶ ከአመት በኋላ ከ30 አመት በኋላ የተገናኘ ብዙ አጋጣሚዎች አሉ። እና ይህ አጋጣሚዎች ዛሬ እናንተ ምናልባት በካሜራው ብትቀርጹትና ብታገኙዋቸው ምንኛ ጥሩ ነበር። እና እኛን የሚያስደስተን ይሄ ነው። እና ከዚህ ውጪ የለም መገናኘታቸው ስለሀገራችን መዋያ አሁን ይሁት ተመልከቱት ባሁን ሰዓት እንመታውት ስፖርት ነው ያለው ይዋያሉ። እና እኛ ይሄ ስፖርት መፈጠር ለዚህ ነው። ደግሞ ይሄ ስፖርት በቀላሉ ተፈጠረም ሲመሰረቱ 3 ሆነን የመሰረት ነው። ዛሬ ግን 22 ደርሷል 22 ሀገሮች ደርሷል። እኛ ይሄ እንደዚህ ደርሳ ብለን አስበንም አይደለም። ግን አጋጣሚው ደግሞ እዚህ ሲደርስ ደግሞ እኛን የሚያኮራል ይሄ ህዝብ መጥቶ ጎልነገስን ውሎ ሲጫወትና ይሄን ፉትቦል ሲመለከት ነው። ይሄ ነው እኛ ደስታችን። የሰማው ጭምጭምታ አለ። ከዚህ በኋላ በተለያዩ ሀገሮች ላይ ፌዴሬሽኑ ራሱ ነው በዓላትን የሚያዘጋጅ የሚል ይህ ነገር እንዴት ነው? ራሱ ነው ያዘጋጃል ሲባል 100% ራሱ ያዘጋጃል ሳይሆን የበላይ ሆኖ ይቆጣጠራል። አብሮ ነው የሚሰራው ራሱ ከሚያዘጋጀው አገር ጋር አዘጋጅ አገሩ ለፍቶም ጥሮም የሚያገኘው ጥቅም ይኖራል ራሱ ለለፋበት። እና ግን እንዳልኩሽ እርግጥ ፌዴሬሽኑ የሚቀጥለውን አመት ማንዴት ሰጥተውታል ያንዳንዱ ክለቦች። ስለዚህ ፌዴሬሽኑ የሚቀጥለውን አመት በሮማ በሚደረገው ዝግጅት ላይ የሚያዘጋጀው የዚህ አውሮፓ ፌዴሬሽን ነው። እሺ፣ በአጠቃላይ ያሁኑ ዝግጅት ከሞላ ጎደል በአጭሩ እንዴት ነው ፌዴሬሽኑ የሚያዩ ማለት ስትገመግሙት ጥሩ ነው? ኑረምበርጎች አደራቸውን ተወጥተዋል። ደካማው ጎን ከጥሩ ጎን መቼም ከሰው ስተት አይጠፋም። የቱ ይበልጥ ነበር? በእውነቱ በመጀመሪያ ደረጃ በዚህ አጋጣሚ የኢትዮ ኑረምበርግን አዘጋጅ ኮሚቴዎች ምስጋናዬን አቀርባለሁ። ምክንያቱም እነሱ ይህንን ለፍተው ይህንን ሁሉ ዝግጅት አድርገዋል። እንደማየው ከጠበቅኩት በላይ ነው። እርግጥ የተለያዩ ችግሮች አሉ። ለምሳሌ በቴክኒኩ የሚመለከተው እንደምታዩት አንቺም ባየሽበት ጊዜ ውስጥ የዳኛ ችግር አለመሟላት፣ እነዚህ ጥቃቅን ስህተቶች ልንቀርፋቸው አልቻለም። እና እነዚህ ችግሮች አሁንም እየታዩ ናቸው። እንደምታየው በአሁኑ ሰዓት አንቺ ኢንተርቪው ስታደርጊ በዚህ ሰዓት አልነበረም፣ ውድድሩ ቀደም ብሎ ያልቅ ነበረ። አጋጣሚ ግን አምሽተን ያለ ነው። እና በዚህ ምክንያት ጥቃቅን ስህተቶች ናቸው እንጂ በእውነቱ በጣም ጥሩ የተሆነበ ኮሚቴ። ላመሰግን የምፈልገው አንድ ነገር አለኝ። ኢትዮጵያ ኑረምበርግ ቡድን በአንድ ግሩፕ የሚሰሩ ናቸው። አንድ ኢንፎርሜሽን ሲወጣ ሁሉም ይሰማሉ። ይህ አንዳንድ ኮሚቴዎች እንደሚያደርጉት ሁለት ሰው ሰምቶ አይን ያልሰማው ነበር የሚል ነገር ሰምተንም አናውቅም። 6 ወር ሙሉ አብረናቸው ከእነሱ ጋር እየተወያየን እርግጥ አብረን አንዳንድ ሁኔታዎችን በቂ ኢንፎርሜሽን ሰጥተናቸው እዚህ ደረጃ ላይ ደርሰናል። በእውነቱ ለሌላውም ትምህርት ሰጥተዋል ለማለት ያል ነው። በጣም ጥሩ። እንግዲህ አቶ ግርማ ለተወዳዳሪ ቡድኖች መልካም ምኞት እየተመኘው በሚቀጥሉት ዓመታትም ይሄ ጅምራችሁ የበለጠ እንዲያብብ በኢትዮጵያ ሳተላይት ቴሌቪዥን ምኞቴን አስተላልፋለሁ። ለሰጠኝ ቃለ መጠይቅ እጅግ በጣም አመሰግናለሁ። ስምህን፣ ያለህን የስራ ድርሻ ወይንም በዚህ በ ስሜ ኢብራሂም ይባላል። የስራ ድርሻ ዲሲፕሊን ኮሚቴ። አሁን በኑረምበርግ 9ኛው የአውሮፓ የስፖርት ፌስቲቫል ኦልሞስት በመጠናቀቅ ላይ ነው። እንግዲህ ከገለጽክልን የስራ አንጻር ዲሲፕሊኑ ወይም አጠቃላይ ሁኔታው እንዴት ነበር? ያ የዘንድሮ በፉትቦል በኩል ጥሩ ነበር። ያው ይሄን ያህል የጎላ ፉትቦል ድብድብ ምንም የለም። ከበፊቱ በጣም ለውጥ አለው። ግን አንዳንድ ዲሲፕሊን ያው በአዘጋጅ አገር ያልተፈቀደ ነገር ያራጉት ነገር አለ። ያው አዘጋጆችም ስንጠይቃቸው እኛ አላረግን ነው የሚሉት። የሰጧቸው አንዳንድ ቦታ አለ፣ ያን ማንኛውም ሰው መካፈል ይችላል። ግን አንዱን ሰጥተን አንዱን መከልከል አንችልም። ትላንትና ስናገርም እናንተ ጋር መጥቼ ስጠይቅ ነበረ በማስ ሚዲያም፣ ያው ማስ ሚዲያ ይቻላል እንፈቅዳለን ብለን ነበር። ግን ያየነው ነገር እዛ ቦታ ላይ ሌላ ነገር፣ አንዳንድ ነገር የሚከለከል እነሱን እና በእኛ ስር ያልተዘጋጀ ነገር ነበር። እሱን ሞስጄ አሳይቻቸዋለሁ። ያንንም አልተቀበሉትም። ግን በእነሱ በኩል እንዳሉኝ ደግሞ እነዛን ሰዎች ስጠይቃቸው የመጡ ሰዎች ስጠይቃቸው አይ እኛ ተፈቅዶልን ነው እንደዚህ ጠይቀን ነው አሉ። ግን ያገኘሁት ነገር የተከለከለ ነገር ነው ፉትቦል ላይ። በስፖርቱ ደግሞ ዲሲፕሊኑ እንዴት ነው? ፉትቦል ላይ አልጨረስኩ። ፉትቦል ላይ ሲጀመር
ከመጀመሪያውኑ ፉትቦል ላይ እኛ ጋር ህጋችን ፖለቲካ ማንኛውም ሰው እዚህ ቦታ ፉትቦል ላይ መካፈል ማረግ አይችልም ከፖለቲካ ነጻ ሆነ ፉትቦል እናረጋግ ሁላችንም ሀገራችን እንወዳለን ሀገራችን በየቦታውኛም ከፉትቦል ውጪ አባል ድርጅት ነው ግን እዚህ ቦታ ላይ ፉትቦል ነው አንቺ ካመንሽ በፉትቦል ምንድነው መጠየቅ ትችላለሽ ካላወቅሽ እኛ ፉትቦል ነው እናካሄደውና ሌላውን ነገር ሌላ ቦታ ላይ መደረግ ይችላል በዚሁ ሐሳቡ ማረግም ይችላል ሌላ ቦታ ላይ ፉትቦል ግን ፉትቦል ነው ከሞላ ጎደል የኑረምበርግ የባህል ፌስቲቫል በእግር ኳሱ ብቻ አይደለም በአጠቃላይ በአቅርቦቱ በሰርቪስ አሰጣጡ በሁሉም ነገር ላይ እንዴት ታየዋለ ትልቅ ችግር የነበረብን የዳኛ ፕሮብሌም ነበር የዳኛውን ፕሮብሌም ያው ተረባርበን ራሳችንን ፈተነዋል እነሱም አቅርበው ነበር የተወሰኑ ዳኛ በሰዓት የተነሳ ያም ሰዓት የመጣው ፕሮብሌም ያ ከነሱም ይመስለኛል ከኛ ጋር ምናልባት ትንሽ የዝናብ ጉዳይ ነው ያ እኛ ላይ አሳበቡት እነሱ ምሁል ጊዜ ነው ያው ፌደሬሽን ላይ ነው ሁሌ ግን ፌደሬሽኑ ለዚህ ለተቀደሰ አላማ ስንት ጻንና ስንት እንትን ያፈራ ስለሆነ አሁንም ወደፊትም እንቀጥላለን በዚሁ እንደክማለን እንገፋለን ኢትዮጵያኖች ሰብስበናል ኢትዮጵያን ሀገራችንን ሰላም ያርግልን አንድ ቀን ሰላም ስንሆን ደግሞ ሀገራችን ገብተን እንደዚህ ይሄን እንኳን እናረጋለን ብዬ ነው ማስበው በጣም አመሰግናለሁ እግዚአብሔር ከሁላችንም ጋር ይሁን ከሞላ ጎደል 9ኛው የአውሮፓ የስፖርትና የባህል ፌስቲቫል በደመቀ ሁኔታ ተከናውኖ በመጨረሻ ለዋንጫ ሽሚያ ያደረሱት የኢትዮ ስዊድንና የኢትዮ ሆላንድ ቡድኖች ዋንጫውን የግላቸው ለማድረግ ከፍተኛ ፍልሚያ አድርገው የኢትዮ ሆላንድ ቡድን በማሸነፉ ለመጀመሪያ ጊዜ የኢትዮ ሆላንድ የዋንጫ ባለቤት ለመሆን ችሏል። አካባቢውም በደጋፊዎች እልልታ ጭፈራና ሁኔታ ደምቋል። የቡድኑ ተወካይም ከእለቱ የክብር እንግዳ እጅ ዋንጫውን ተቀብሏል። ተጫዋቾቹም እንደየድርሻቸው የሜዳሊያ ሽልማት ተቀብለዋል። ተሳትፎ ያደረጉ ግለሰቦችና ድርጅቶችም የሜዳሊያና የሰርተፊኬት ሽልማት ተሰጥቷቸዋል። ከሜዳው ዝግጅት ባሻገርም በምሽቱ የነበረው የሙዚቃ ትርኢትም ከአዳራሹ ስፋትና ለትርኢት ምቹነት ከጸጥታ ጥበቃው ጋር ተዳምሮ የድምጻውያን ጎሳዬ ተስፋዬ ታምራት ደስታ ችሎታ ታክሎበት በወጣቱ ድምጻዊ ጃኪ ተሳታፊነት በዲጄዎች የሙዚቃ ምርጫ ደምቆ ልዩና የማይረሳ እንዲሆን ሆኖ አልፏል። እንደ ብዙዎች ታዳሚዎች አስተያየት
የኑረምበርግ የበዓል ኮሚቴና ተባባሪዎች ተሳክቶላቸው እንግዶቻቸውን አስተናግደው በአግባቡ ሸኝተዋል። ይህን ፕሮግራም እንድንሰራ ለተባበሩን ሁሉ ምስጋናችንን እናቀርባለን። የሚቀጥለው 10ኛው የአውሮፓ የስፖርትና ባህል ፌስቲቫል በጣሊያን ሮም እንደሚደረግ ይፋ ሆኗል። እስቲ ሁላችንንም የከርሞ ሰው ይበለን። Oh,
ይሄ ታለ